ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንደምትቆያችሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቻናላችን ተቀላቀሉ። ቪዲዮቻችንን ስትከፍቱ ላይክ እና ሼር ማድረጋችሁን አትርሱ። ዛሬ ስለ መንኮራፋትን ምናሻሽልበት ወይም ደግሞ ምናቆምበት መፍትሄዎች እናወራለን። መንኮራፋት አብዛኛውን ጊዜ አሳሳቢ መንስኤ የለውም። በአኗኗር ዘይቤ ላይ ለውጥ ማድረግ ብዙ ጊዜ መንኮራፋትን ለማስቀረት ይረዳል። የማንኮራፋት መፍትሄዎች የሚከተሉት የአኗኗር ዘይቤ ለውጦች ማንኮራፋትን ለመቀነስም ሆነ ለማጥፋት ይረዳሉ። የመጀመሪያው ክብደት መቀነስ ነው። ክብደታቸው ከፍተኛ የሆኑ ሰዎች የማንኮራፋት እድላቸው ከፍ ያለ ነው። በሰውነት ውስጥ በተለይ በጉሮሮ አካባቢ የሚገኝ የስብ ክምችት እና የጡንቻ ድክመት ለማንኮራፋት አስተዋጽኦ የሚያደርጉ ምክንያቶች ናቸው። የምንበላውን ካሎሪ በመቆጣጠር ጤነኛ ምግብን በማዘውተር እንዲሁም አካል እንቅስቃሴ በማድረግ ክብደትን መቀነስ እንችላለን። ሁለተኛው በአንድ ጎን መተኛት ነው። በጀርባ መተኛት ይበልጥ እንድናንኮራፋ ያደርገናል። በጀርባ መተኛት ወይም ምላስ ወደ ጉሮሮ ጀርባ እንዲሄድ ያደርጋል። ይህ ሁኔታ የመተንፈስ ችግር ስለሚፈጥር የማንኮራፋትን እድል ይጨምራል። በአንድ ጎን መተኛት አየር በተገቢ ሁኔታ እንዲገባና እንዲወጣ በማድረግ የምንኮራፋበትን ኃይል ሊቀንስ ወይም ደግሞ ሊያጠፋ ይችላል። ሶስተኛ ማጨስ ማቆም። ሲጋራ ማጨስ ጤናን ከማወክ ባለፈ የትንፋሽ ቧንቧዎችን በመረበሽ መንኮራፋትን እንዲባባስ ያደርጋል። ማጨስን ማቆም መንኮራፋትን እንዲቀንስ ካልሆነም እንዲጠፋ ያደርጋል። አራተኛ አልኮል አለመጠጣት። አልኮል በከፍተኛ ደረጃ መጠጣት የጉሮሮ ጡንቻዎችን ያፍታታል። እነዚህ ጡንቻዎች ሲታቱ የመርገብ እድላቸው ከፍ ይላል። ከእንቅልፍ በፊት አልኮል አለመጠጣት ማንኮራፋትን ሊቀንስ ይችላል። አምስተኛ የእንቅልፍ መድኃኒት አለመውሰድ። ሮኒክስ ወይም ፒክሳቢ የእንቅልፍ መድኃኒቶች ጥልቅ የእንቅልፍ እንድንተኛ ያደርጉናል። ይህ ሁኔታ የጉሮሮ ጡንቻዎችን በማላላት ይበልጥ እንድናንኮራፋ ያደርገናል ማለት ነው። ስድስተኛ ከጭንቅላት ቀና ብሎ መተኛት። ተጨማሪ ትራስ ደርቦ ቀና ብሎ መተኛት የአየር ቧንቧዎች ይበልጥ እንዲከፈቱ በማድረግ ማንኮራፋትን ሊቀንስ ወይም ደግሞ ሊያጠፋ ይችላል። ሰባተኛ አለርጂዎችን ማከም። የአለርጂ ረብሻ የትንፋሽ ቧንቧን ሊያጨናንቅ ወይም ደግሞ ሊዘጋ ይችላል። ማንኮራፋትንም ያባብሳል። የአንድ ሰው ማንኮራፋት መንስኤ አለርጂ ከሆነ አለርጂውን በማስታመም ማንኮራፋትን መቀነስ ይቻላል። አፍ ውስጥ የሚደረጉ ቁሶች ምላስ ወደ አፍ ጀርባ እንዳይሄድ ወይም በእንቅልፍ ወቅት ላይ አፍ እንዳይከፈት በማድረግ ማንኮራፋትን የሚቀንሱ የተለያዩ ቁሶች አሉ። እነዚህን ቁሶች አፍ ውስጥ አድርጎ መተኛት ለማንኮራፋት መፍትሄ ሊሰጥ ይችላል። ዘጠነኛ የአፍንጫ መድኃኒቶች። የተዘጋ ወይም ደግሞ ጠባብ አፍንጫ የማንኮራፋት አንድ መንስኤ ነው። አፍንጫ ውስጥ የሚነፋ ስፕሬይ ወይም ደግሞ የሚለጠፍ ስትሪፕ አድርጎ በመተኛት ማንኮራፋትን ልንቀንስ እንችላለን። ለማንኮራፋት የረጅም ጊዜ መፍትሄ የሚፈልግ ሰው ቀዶ ሕክምና ማድረግ ይችላል። የተለያዩ ቀዶ ሕክምና አይነቶችም አሉ። አስረኛ ዩቮፓላቶሪስኮፕላስቲ። ይህ የህክምና እንጥል ቶንሲልና ሶፍት ፓሌት የሚባሉ የጉሮሮ ክፍሎች በቀዶ ሕክምና የሚወገዱበት ነው። 11ኛ ሌሎች የቀዶ ጥገና አይነቶች ሌዘርን በመጠቀም ሶፍት ፓሌትና እንጥልን መቀነስ፣ በኤሌክትሪክ ሶፍት ፓሌትን ማቃጠል ወይም ደግሞ በሬዲዮ ፍሪኩዌንሲ ትርፍ የጉሮሮ አካልን መቀነስ። እነዚህ የቀዶ ሕክምና አይነቶች ማንኮራፋትን በዘላቂነት ልናጠፋ የምንችልባቸው ሕክምናዎች ናቸው። የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ጠቃሚ እንደሆነ እናስባለን። እንግዲህ ለሌሎች እንዲዳረስ ላይክ እና ሼር ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ለዛሬው በዚሁ አበቃን። ባይ